بجمعنا كبابيو بنا يقبي من جنا عندو يسرع زرفم نو يجمع قبرنا مرمر مأكلم يتلايو بمرمر يتغنيو يتشاشعلو يبنا زرياوشن لأرسوات درو إياق الربي قنيال كان نزيهم عندو بتيشو كالتشر يمرمر من قدوينم كأن يبنا قتل كسبات تشيب على عمالتم سوست يكتار مريت مشفن يميشل يبنا تشيقنيوشن مامرت يسجلال بيتوبيا يبنا مرتام مانت بام مكان بهكتار كسبات تكونتال بلتو عيقم يه بجمع قبرنا مرمر مأكل بتيشو كالتشر يقبرنا مرمر زري إيجا ገኘው የዲቃላ የቡና ዝርያ ግን በሄክታር እስከ 25 ኩንታል ድረስ ምርት መስጠት ይችላል በተለምዶ ካሉት ከሌሎች በመረጣ ከተገኙት ዝርያዎች በመርቱ እጅግ ከፍተኛ ነው ወደ 50 በመቶ ብልጫ ያለው ነው በጣም ተፈላጊ ነው እና ይሄ ዲቃላ ቡና በመርቱም በጣም የተሻለ ዝርያ በመሆኑ እስካሁን በጅማ ምርምር ማዕከል ወደ 9 ዝርያዎች ተለቀዋል ነገር ግን እነዚህ 9 የዲቃላ ቡናዎች በስፋት ለገበሬ አልደረሱም በተለምዶ ቡና በሲድ ወይም በዘር ይባዛል አልፎም በቁርጥራጭ በከቲንግ በሚንለው መተድ ዘዴ ይባዛል አሁን ደግሞ በቲሹ ካልቸር ማባዛት ተችሏል ማለት ነው በቲሹ ካልቸር የምርምር መንገድ የተገኘው የቡና ዘር በተለያዩ ቡና አምራች በሆኑ አካባቢዎች ተሰራጭቶ በመርትም በጣምም የተሻለ መሆኑ ተረጋግጧል የሚሉት ተመራማሪዎቹ ይሄን ውጤት በሁሉም አካባቢዎች ተደራሽ ለማድረግ በተለይ በቡና ንግድ ላይ የተሰማሩ ባለሀብቶች እንዲጠቀሙበት ጠይቀዋል በተለይ በዚህ ጅማና ኢሉባቡር አካባቢ የተሰራጨው ችግኝ አሁን ወደ ምርት ደረጃ የደረሰ በመሆኑና ይሄንን በስፋት እኛ በማስተዋወቅ ሂደት ላይ እንገኛለን ገበሬዎቹም የሚሰጡት ፊድባክ በጣም እጅግ ደስ የሚልና የሚያነቃቃ ነው ዲቃላ ቡና እስካሁን በማሳችን ዘርተን አናቅም ነገር ግን ካሉን የመደበኛ ቡናዎች በምርትም የተሻለ በመሆኑ ከዚህ በኋላ በስፋት እንድታቀርቡልን የሚል ጥያቄ ወይም ከፍተኛ ፍላጎት አሳድሮባቸዋል ማለት ነው ቲሹ ካልቸር ለመስራት የሚያስፈልጉ አነስተኛ መሰረተ ልማቶች አሉ የላብራቶሪ የተወሰነ ላብራቶሪ አለ ቴክኒኩን የኛ ተመራማሪዎች ስላሉ እና ባለድርሻ አካላት ባለሀብቶች በትልቅ ልማት ላይ የሚሰሩ የቡና አልሚ ድርጅቶች ይህን ቴክኖሎጂ እንዲወስዱት እንፈልጋለን እና በተለይ እንግዲህ የቡና ነሻ ባለስልጣን አለ ከኢትዮጵያ ግብርና ምርምር ኢንስቲትዩት ጋር በጋራ የሚሰራ ከኛም ጋር እና የተለያዩ እነዚህ በቡና ልማት ላይ ከፍተኛ ደረጃ በኤክስፖርቱ ሌቨል ትልቅ ሚና ያላቸው ባለሀብቶች በዚህ ላይ ከኛ ጋር ቢሰሩ ይህንን በቲሹ ካልቸር የወጣውን ቴክኖሎጂ አንደኛ ለራሳቸው ተጠቃሚ ሆናሉ ከዛም ደግሞ ብሎ በአካባቢያቸው ላለ ህብረተሰብ ቴክኖሎጂ እንዲስፋፋ ይረዳሉ የጅማ ግብርና ምርምር ማዕከል በቲሹ ካልቸር የምርምር መንገድ የተገኙ ከ100 ሺህ በላይ ችግኞችን ለአርሶ አደሩ አሰራጭቷል